ሰላም ውድ ኢትዮጵያውያን እንዴት ዋላችሁ? ስሜ መርድ ብስራት ፍቅሩ አንስ ነኝ። የፕራግማ ኢንቨስትመንት ዋና መስራችና ስራ አስኪያጅ ነኝ። ዛሬ የምንጫወተው የብድር ሰነደ መዋለ ንዋይ ምንድነው? እንዴት ይሰራል? ባህሪያቱስ ምንድነው? ይዘቱ ምን ይመስላል የሚለው አብረን እንጫወታለን። የብድር ሰነደ መዋለ ንዋይ የሚያረጋግጠው በአበዳሪና በተበዳሪ መካከል ያለ የሰነድ ባለቤትነት ማረጋገጫ። ለምሳሌ እኔ ከቁጠባዬ አንስቼ ለመንግስት ላበድረው ይችላል ወይም ደግሞ ለድርጅት ላበድረው ይችላል። ሳበድረው የዛ አበዳሪ እኔ እንደሆንኩኝ ተበዳሪው መንግስት ወይም ደግሞ ድርጅት እንደሆነ የሚያረጋግጥ የብድርን ባለቤትነት ማበደሬን የሚያረጋግጥ ሰነድ የብድር ሰነደ መዋለ ንዋይ ይባላል። ይሄ ሰነድ አንዱ ሰነድ ነው። በሰነደ መዋለ ንዋይ ገበያ ውስጥ የምንገበያየው አንድ የሀብትን የምናንቀሳቀስበት ሰነድ ወይም መሳሪያ ነው። ሁለት አይነት ይዘት አለው። ብድር እስከሆነ ድረስ ማንኛውም ብድር አንድ ጊዜ ሰሌዳ አለው፣ ሁለት ደግሞ ወለድ አለው አይደለ? ጊዜ ሰሌዳው እኔ ለምን ያህል ጊዜ እንዳበደርኩት ከዛ በኋላ ሳበድረው ደግሞ ምን ያህል ደግሞ ወለድ ይሰጠኛል የሚለውን ሁለት አይነት ይዘት አለው። ብዙዎቻችን ኢትዮጵያውያን አብዛኞቻችን የገዛ ነው የአባይ ግድብ ቦንድ አለ አይደለ? የአባይ ግድብ ቦንድ ላይ ምንድነው ያደረግነው? እኛ ከቁጠባችን አንስተን ለመንግስት የብድር ሰነድ ወይ ቦንድ ገዝተን መንግስት ደግሞ ያንን ቦንድ ወሰደና ግድብ እየሰራበት ነው። ምንድነው ያለው መንግስት? ይሄንን ቁጠባ ከናንተ ወስጄ ከናንተ ተበድሬ 5 ዓመት ግድቡን ሰርቼ ከ5ኛው ዓመት ላይ መልሼ 5% ወለድ አድርጌ እሰጣቸዋለሁ ነው ያለው። ይሄ ነው የብድር ሰነደ መዋለ ንዋይ ማለት ይሄ ነው። አሁን ኢትዮጵያ ካፒታል ማርኬቷን ሲጀምር በጣም የሚጠበቀው ምንድነው? የመንግስት ብድር ወይም የመንግስት ሰነደ መዋለ ንዋይ በተለምዶ ምን ይባላል? የግምጃ ቤት ሰነድ ይባላል። የግምጃ ቤት ወይም የመንግስት የብድር ሰነድ ይባላል። ባጭሩ የግምጃ ቤት ሰነድ ይባላል። እነዚህ ሰነዶችን መግዛት እንችላለን። አሁን ኢትዮጵያ ውስጥ የሚደረገው እንዴት መሰላችሁ? መንግስት ወደ 300 ቢሊዮን ብር የሚጠጋ የብድር ሰነድ ያወጣል። አበድሩኝ ብሎ ከማህበረሰቡ ያወጣል። ያው ካፒታል ማርኬት ገበያ ስለሌለን አብዛኞቹ የሚገዙት ባንኮችና የጡረታ ፈንዶች ነው። ግን ካፒታል ማርኬት ሲጀመር ግን እነዚህ 300 ቢሊዮን ብር የሚያክል ሰነዶችን በሙሉ ካፒታል ማርኬት ገበያ ውስጥ ገብቶ እኔ እናንተ ሁላችንም መግዛት እንችላለን። እንዴት ይሰራል ካላችሁ ቅድም እንደተባባል ነው። ይዘት አላቸው ተባብለናል። ወለድ መጠን አላቸው። እንደገና ደግሞ ጊዜ ሰሌዳ አላቸው። መንግስት የግምጃ ቤት ሰነድ ሲያወጣ 4 አይነት ጊዜ ሰሌዳ አለው ወይም 4 አይነት የጊዜ ሰሌዳ ይዘቶች አሉ። የ29 ቀን አለ፣ የ90 ቀን አለ፣ የ180 ቀን አለ፣ የ360 ቀን አለ። እነዚህ ሁሉ ግፋ በአማካኝ ከ9 እስከ 10% ወለድ ይሰጣሉ። ለምሳሌ አብዛኞቻችን ኢትዮጵያውያን በተለይ ሸቀጥ ላይ የተሰማራን ኢትዮጵያውያን፣ በሹፍርና የተሰማራን ኢትዮጵያውያን ብዙ ጊዜ እጃችን ላይ ጥሬ ገንዘብ አለ አይደለ? ይህን ጥሬ ገንዘብ ባንክ ብናስቀምጠው 7% ብቻ ነው የሚወልድልን። ያውም 1 ዓመት ጠብቀን ከ1 ዓመት ጊዜ ሰሌዳ በኋላ ጠብቀን ነው 7% የምናገኘው። ካፒታል ማርኬት ገበያ ግን ሲጀምር ግን ምን ማድረግ እንችላለን? የ29 ቀን የግምጃ ቤት ሰነድ መግዛት እንችላለን። ይህ ማለት ምን ማለት ነው? ለመንግስት ለ29 ቀን እናበድረውና ከ29 ቀን በኋላ መንግስት ያበደርነውን ብድር መልሶልን እዛው ላይ ወለድ ጨምሮ ይሰጣል። ለምሳሌ እኔ 100 ሺህ ብር ቢኖረኝ ያ 100 ሺህ ብር ባንክ ከማስቀምጠው ዓመት ሙሉ ከሚይዝብኝ ለመንግስት ካፒታል ገበያ ውስጥ ገባና የመንግስትን ግምጃ ቤት ሰነድ ገዛብና መንግስት ከ29 ቀን በኋላ 100 ሺህ ብሩንና 9 ሺህ ብር ወለዱን ጨምሮ 109 ሺህ ብር ይሰጣል። ከፈለኩስ 6 ወር ይቀመጥልኝ ካልኩኝ የ180 ቀን መግዛት እችላለሁ። 3 ወር ይቀመጥልኝ ካልኩኝ የ90 ቀን መግዛት እችላለሁ። ዓመት ሙሉ ይቀመጥልኝ ካልኩኝ ደግሞ የ360 ቀን ግምጃ ቤት ሰነድ መግዛት እችላለሁ። ይህ ምን አደረገልኝ ማለት ነው? ለኔ እንደ ቆጣቢ ያንን ጥሬ ገንዘብ ያው የዋጋው ግሽበቱ ከፍ ቢልም በተለያየ ጊዜ ውስጥ ግን ወልዶ ብሬን እንዳገኝ የተለያየ ስራ ላይ እንዳውሉ በጣም ያመቻችልኛል ማለት ነው። ኦኬ፣ አንድ አሁን ያወራነው የመንግስት ግምጃ ቤት ሰነድ ምን ይመስላል የሚለው ነው።
መንግስት ብቻ አይደለም የብድር ሰነድ የሚያወጣው፣ ድርጅቶችም ያወጣሉ። ለምሳሌ አንድ ትልቅ ድርጅት ወይም ኩባንያዎች ያወጡ ካፒታል ገበያ ውስጥ ይገቡና ለረጅም ጊዜ መበደር ይፈልጋሉ። ለ5 ዓመት ለ10 ዓመት ከህዝብ መበደር ይፈልጋሉ። አሁን በኢትዮጵያ ውስጥ ያለው እውነታ ምንድነው? እንደ ኢትዮጵያ ኤሌክትሪክ ኃይል፣ እንደ ኢትዮጵያ ኤሌክትሪክ አገልግሎቶች የብድር ሰነድ ያዘጋጁና ግን ካፒታል ገበያ ስለሌለ ወይም የሰነደ መዋለ ንዋይ ገበያ ስለሌለ አብዛኛውን የሚገዛው የኢትዮጵያ ንግድ ባንክ። ይሄ ነገር ይቀራል። ልክ ካፒታል ገበያ ማርኬት ስርዓቱ ስንገባ፣ የሰነደ መዋለ ንዋይ ገበያ ውስጥ ስንገባ እነዚህን ሰነዶች ከነዚህ ድርጅቶች ከነዚህ ኩባንያዎች ከመንግስት ድርጅቶችም ሊሆን ይችላል ከግል ድርጅቶችም ሊሆን ይችላል መግዛት እንችላለን። ምንድነው ጥቅሙ ካላችሁ ቅድም እንደተነጋገር ነው የመንግስት ግምጃ ቤት ሰነድ ከገዛው የመንግስት ብድር ሰነድ ከገዛው 9% አገኝበታለሁ አይደለ? የግል ኩባንያዎች ወይም የመንግስት ድርጅቶች የሚያወጡት ሰነድ ደግሞ ሲገዛ ደግሞ ከመንግስት ከሚሰጠኝ ወለድ በላይ ከፍ ይላል። ወይም 11% ወይም 12% ወይም 13% ከፍ ብሎ ነው ማገኘው። ይሄ ደግሞ ጦርነቱ ምንድነው ካላችሁ ወይም ወለድ ማገኘው ለምሳሌ የ10 ዓመት ወይም የ5 ዓመት የድርጅት ብድር ሰነድ ብገዛ ያ ወለድ የ13% ሊሆን ይችላል ወይም 14% ሊሆን ይችላል። ያንን ወለድ ማገኘው ወይ በየ3 ወሩ ላገኘው ይችላል ወይ ደግሞ በየ6 ወሩ ወይ ደግሞ በየ1 ዓመቱ ላገኘው ይችላል። ስለዚህ ይሄ ለኔ ምንድነው የሚጠቅመኝ? የኔን ቁጠባ ካፒታል ገበያ ውስጥ አስገብቼ የሰነደ መዋለ ንዋይ ገበያ ውስጥ አስገብቼው በተለያየ ጊዜ ወለድ እንዲወልድልኝ ማድረግ እችላለሁ። ቁጠባዬን በረንብ እንዲያሳድግልኝ ማድረግ እችላለሁ። የብድር ሰነዶች በጠቅላላው ይሄንን ነው የሚጠቅሙት። የእኛን ቁጠባ አንስተን በሰነደ መዋለ ንዋይ ገበያ ውስጥ ወይም በካፒታል ማርኬት ገበያ ውስጥ አስገብተናቸው ለመንግስት ሲያሻን ለመንግስት እያበደር ነው፣ ሲያሻን ለኩባንያዎች እያበደር ነው፣ ሲያሻን ደግሞ ለከተማ አስተዳደር እያበደር ነው። ወለዳችንን ከፍ እያደረግን እኛ እየተጠቀመን እንደገና ደግሞ አገራችን እየተጠቀመች እኛም እንድናድግ ያደርገናል።